ከተራ በዓል እንደተለመደው ጎንደር ከተማ ላይ ብዙ ጊዜ ተሳትፊያቸዋለሁ። እንደተለመደው ሁሌም ደማቅ ነው። ትውፊትን ጠብቆ እየተከበረ ነው። ጥምቀትን ማክበር ያለበት እንግዲህ ያው ለክርስቲያን ልጆች ጌታ ኢየሱስ ክርስቶስ ለሰዎች ሊል ባደረገው በተጠመቀበት ጥምቀት በማዮርዳኖስ አሁንም ያን ታሳቢ በማድረግ ጠራ 11 በሚለው ሌላው አድባራት ጥምቀትን ያከብራሉ። ሁሉም ትንሹም ትልቁም ሊቅ ተደቂቅ የሚጓጓበት ቀን ናት እና ጎንደር ከአራት ዓመት በፊት መጥቼ ነበር። ዛሬም ደግሜ መጥቼ ይህን በዓል በማየቴ እጅግ በጣም ደስተኛ ነኝ። ይህን ማየት በራሱ እኔ እንጃ በጣም ደስ የሚያሰኝ ነገር ነው። ኢትዮጵያ ውስጥ ያሉትን ባህል ማየት ራሱ በህይወትሽ በቃ ደስታ የሚሰጥ ነገር ነውና እኔ ከትላንት ጀምሮ በጣም ነው ደስ ያለኝ። ከትልቅ ሰው አንስቶ እስከ ትንሽ ልጅ በቃ በንብዬ ልምብገርሽ ጋሽዬ እያሉ ነው የሚቀበሉሽ። ደስ ይላል ያ ራሱ። Again, it's wonderful how many, there's such an interesting variety of people here. እዚህ የመጣሁት ኦገስት ላይ ነው። እኔና ብዙ ሰዎች በዓሉን ለማክበር ነው የመጣነው። በጣም ደስ ይላል። የተለያዩ ሰዎች ታያለሽ። የተለያየ ህብር ነው እዚህ የምታዩ። የኢትዮጵያን ባህል በጣም ሰላማዊ ነው። ባለም የተለያዩ ቦታዎች አይቻለሁ። ከነዚህ የተለየ እዚህ ሲሆን በጣም ደህንነት ይሰማኛል። አብዛኛው ህብረተሰብ ያው እንደታዘብኩት በየሰፈሩም እንደተመለከትኩት ስርዓተ በዓሉን ያው በተሳካ ሁኔታ እያከበረው ነው። የተለያዩ ሴቶች የተለያዩ መዋቢያዎችን ባህላዊ መዋቢያዎችን ተጠቅመው ራሳቸውን አስጌጠው ያው ለበዓሉ ወደ አደባባይ እየወጡ ታዝቢያለሁ። ወንዶችም በተመሳሳይ መንገድ ያላቸውን የክት ልብስ ለብሰው ስርዓተ በዓሉን ያው በቡድንም በተናጥልም እያከበሩት ያለ ሃይማኖታዊ ይዘቱን ጠብቆ እንዲጠናቀቅ ባህላዊ ይዘቱን ጠብቆ እንዲጠናቀቅ ትልልቅ ሰዎችን እየደገፈ ወደ ከተማችን የገቡ ምኝታ ክፍላቸው የጠፋቸው አካባቢያቸው የጠፋቸው ተጨማሪ መረጃ የሚፈልጉ ዓለም አቀፍ ቱሪስቶች ወደ ጎንደር የመጡ እነሱን አቅጣጫ በማሳየት የሚፈልጉትን ነገር በማቅረብ መረጃ በመስጠት በሰላም እንዲጠናቀቅ ሁሉም ሰው የድርሻው እንዲወጣ መልክቴን አስተላልፋለሁ። ይህ ደስታችን የሁላችንም ነው። ያበበ የወልደ ማርያም የከሌ አይደለም። ይሄ የኦርቶዶክስ ሃይማኖት ትልቅ በዓል የሚባለው ስለሆነ ህዝቡ የበለጠ ትኩረት ሰጥቶ እርስ በርሱ እየተጠባበቀ ደስ የሚል ነው። የከተራው አገባቡ በጣም በከፍተኛ ደስታ ነው የዘንድሮ ልዩት የሚያደርገው። ብዙ እንግዶች ከውጭም ከሀገር ውስጥም ወደዚህ ይመጣሉና ይሄንን ነገር ሰው በጥንቃቄ ያው ርቀት መጠበቅ እንኳን ባይቻል ማስክ በደንብ እንዲያደርጉ እንደገና ደግሞ ያው አስፈላጊውን ጥንቃቄ ሳኒታይዘር ምናምን በመጠቀም አንደኛ ኮሮና መከላከል አለብን። ህዝበ ክርስቲያኑ በመጀመሪያ ደረጃ የኮሮና ነው ራሳችሁን ከኮሮና ቫይረስ መከላከል መጠበቅ አለባችሁ። ከዛ በተጨማሪ ደግሞ አላስፈላጊ የሆኑ ትርምሶችን እንደዚህ ያው ከበሽታው ጋር በተያያዘ እነዚህ ነገሮች መቀነስ አለባቸው። ሌላ ያው በሰላማዊ መንገድ ሀገራችን ሰላም ሆና በእንደዚህ መሰል ነገሮች በዓሉን እንዲያከብረው እላለሁ።